እንግዲህ ለዚች አላህ ተፈጠሩ ብለን የተፈጠርንበት ሀገር ላይ ነው፣ ኑሩ ብለን እየኖርንበት ነው፣ እየወለድንበት ነው፣ እያገባንበት ያለ ነው እና ድንገት ከሷ በፊት የምታስቀድመው ነገሮች ሁሉ ማትኖርበት መሬት ላይ ነው እያወራ ያለ ነው እና ለዚች ሀገር እኔ ትልቁ መልእክቴ እኔም አንተም መልእክታችን ከራሳችን ነው ለውጥ ለሆኑ አካሎች አሁን የሚተዋል። መንግስት ማለት ህዝብ ነው፣ ህዝብ መንግስት ነው። ሁሉም ነገር ወደ መንግስት አሰጠ። በዋናነት እኛ ለዚች ሀገር የመፍትሄው አካል ነን ብለን ነው ለዚች ሀገር መያዝ ያለብን። የመፍትሄው አካል ነን። የሆነ ችግር ሲፈጠር እነንትና የሆነ ችግር ሲፈጠር እነንትና ካልን አይሆንም። ለዚች ሀገር አንድ ሰው እኮ ተነስቶ ታሪክ መፍጠር ይችላል። እኔ ለዚች ሀገር መፍትሄ ነኝ። ልክ አንዳንድ ሰው አሁን የሆነ ቴክኖሎጂ ያሳይና የእሱ የአምፖል መብራቱን ስናነሳ አንድ አካል ነው ምናነሳ የሆነ ሰው ቅችና አለም ለምዶ በጨለማ ምትኖሩ ብሎ ጥረት አደረገ። በጥረቱ ተሳካለት። ያው እኔ እናንተን እያስተያየን ነው ያለው ቴክኖሎጂ። ልክ እንደዛው ለዚች ሀገር እኔ ነኝ ተስፋ። አሁን የኛ ችግር አለመለወጥ ነው። ምክንያቱም አላህ በቁርአኑ ምን ይላል? ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። አንተ በቃ መላእክቱ እየመጣ ምሳ ያመጣልኝ ብለህ ቤት ቁጭ ብትል ማን ያመጣልህ? የትኛው መላእክት ነው ምግብ የሚያመጣል? የታዘዝከው ሮጠህ እንድትሸቀል ነው። የስራ ማስታወቂያ ሄደ እንድትገባ ነው አይደል? እንዴ የታዘዝከው። ልክ እንደዛው ለዚች ሀገር የሆኑ ሰዎችን ብቻ ምንተው ከሆነ አንተን እያሳደርኩ እኔን እያሳደርከኝ የትኛው ሀገር ላይ ነው የምትኖረው? ሱዳኖች ተሳደዱ፣ ኢትዮጵያ ተቀበለቻቸው፣ ሳውዲ አረቢያ ተቀበለቻቸው አይደል እንዴ? ሶሪያዎች ተሰደዱ፣ ኢትዮጵያ ተቀበለቻቸው፣ ዓለም ተቀበላቸው። እኛ ማን ነው የሚቀበለን? ስለዚች ሀገር እውነት የምናስብ ከሆነ ይህ ነው የምንሄደው። እቺ ሀገር ላይ የመጠበቅ ግዴታችን በውስጣችን ካላመንን የት ነው የምንሄደው? እኔ እናንተ የትም እኮ ይችል። ምክንያቱም በአብዛኛው ሰው እኛን አይቀበልም። ለምን? ድሃዎች ነን። ድሃ ሀገር ናት፣ ፕላስ አፍሪካ ሀገር ናት ብሎ ስለሚያስቡን ማን ነው የሚቀበል? እስካሁን እኮ በተለያየ መልኩ ሪቪዎች ካምፕ የገቡ እኮ መኖሪያ ያልተሰጣቸው ብዙ አሉ። አላህ ይጠብቀንና አላህ እቺን ሀገር ደግሞ ሰላም አላህ ያርግልንና ችግር ቢፈጠር ወዴት ነው የምንሄደው? ያንም ማሰብ አለባ። ሂሳብ እየሰራ ስትሄድ ጠግቤ ተሳድቤ መትቼ ምን ብዬ ህዝቡን በትኝ እሺ የት ነው የምትሄደው? እቺ በደንብ የመጨረሻ ካልኩሌታችን ካደረግን እቺ ነገር የመጠበቅ ጥበቃ የሚባለው መጀመሪያ ከቤት ነው የሚጀምር። ከቤት ጀምር የምንለውጣቸው፣ ከአካባቢ ጀምሮ የምንለውጣቸው፣ ከቀበሌ፣ ከክፍለ ከተማ፣ ከአዲስ አበባ፣ ከሁሉም እያልክ ስትሄድ ለሆኑ አካል ሁላችንም የዚች ሀገር አንዱ አካል ነን። ሀገር ላይ ያለውን ነገር የኔ አካል የኔ ጉዳይ ነው፣ ሀገራዊ ጥሪ የኔ ጉዳይ ነው። አንድ ያለ ሀገር ነው። ችግሮች ኖሩ ይችላሉ፣ ይቀጥላል። ችግር እኮ እቺ ምድር እስካላለቀች ድረስ ችግር ይቀጥላል። ምን ሰው ከሚስቱ ጋርም ተቃቅፎ ችግር ይፈጠራል? እንኳን ከማህበረሰብ ተገናኝቶ ይፈጠራል። ግን ምንድን ነው በመነጋገር የሃይማኖት አባቶች ጣልቃ እየገቡ የሆነ ነገር ኮሽ ሲት ቶሎ መስበር የሚችሉበት አቅም እንዲኖራቸው እያደረጉ ልክ አሁን የሃይማኖት ጉባኤ የሚባላል ገብቶ መስበር የሚችልበት ትንሽ ነገር ወዲያው ጸጥ የሚያደርግበት ጥጋበኛው የሚመከርበት ደህና የሰራው ቴንኪው የሚባልበት ነገር ካመጣን እንደ ሀገር ትልቅ ለውጥ ይመጣል ብዬ አስባለሁ። በመጨረሻ ደግሞ አላህ ስብሓነ ወተዓላ ተመልካቹም በትክክለኛ እኛን የሰማን ሀገር አለን ብሎ ነው። ኢትዮጵያ ቴሌቪዥን የሚባል አለ ብሎ ነው። እሱ ደግሞ ኢትዮጵያ ውስጥ ነው ያለው። ይህን የሚሁ መሰሎችን ለማግኘት ሀገራችን የመጠበቅ ግዴታ አለብን። ደውለህ እኮ ስጠራኝ በሰላም የመጣሁት ሰላምን ስላገኘው አይደል እንዴ? ይሄ ሰላም ደግሞ ዝም ብለን በምላስ ምን እናገረዋለን? የመጀመሪያ ሰላማችን ከዚች ከምላሳችን ጀምሮ ካደረግን እቺ ነገር መጀመሪያ የምናጠፋት በምላስ ስለሆነ ነው። ያው ከሺ ጦረኛ አንድ ወረኛ ይባል የለ። ከምላሳችን ጀምሮ ከተጠነቀቅን አገራችን እንጠብቃለን ብዬ ነው የማስበው። ይሄ የትኛውም እምነት ግዴታ ነው። ሲያደርጉ አገራችሁን ጠብቁ። የሃይማኖት አባት ጁማም ሲያስተላልፉ ኢማሞቻችን በዚች ሀገር ላይ ገንዘብ ያላችሁ በገንዘባችሁ ኢንቨስት አድርጉ፣ ችግር ያለው ችግር ፍቱ፣ ስራ እንዲያድርጉ እያለ በሌላውም እምነት ደግሞ እሁድም ሲገናኝ ኤኒ ቀኖች ሲገናኝ በዚህ መልኩ ከፈታን ኢንሻአላህ ሀገራችን የተሻለ እናደርጋለን። በዛ ላይ መጨነቅ እኮ አለብን። ምንድን ነው ለልጆች የምንሰጣቸው? እንደ ቀልድ እኮ እንደዚያ ነገር አንረከብም እያሉ ነው ልጆች እንኳን ያሉት። ያ እንዳይሆንባቸው ቻሌንጁም እንዳይበዛባቸው የሁላችንም የቤት ስራ እንዲሆን ነው።